ሲያምሽ ያምናል ኢትዮጵያ ኮንሰርት ቱር በመላው አሜሪካ። ሰላም ይስጠን እግዚአብሔር ገናና ከጋረደን ተጉርደም በአሜሪካ ለሚኖሩ ኢትዮጵያውያን ከገና ዋዜማ እስከ ገና ማግስት ከዘመን መለወጫ ዋዜማ እስከ ዘመን መለወጫ ማግስት አይጠገበው ስርቅርቆ ጓሳይ ተስፋይ ሲያምሽ ያምኛል እያለ ያስጨፍራል። የደስታ የወታ ውሽንፍር የሳቅ የደስታ ማዕበል ዲሴምበር 21 ከዋሽንግተን ዲሲ ይነሳል። ዲሴምበር 25 የዕለት ሁለት ገና ጓሰሽ አትላንታ ይገባል። አትላንታ በአንድ እግሩ ይቆማል ይቀወጣል። ሌቱም አይነጋል አለ ሰውየው። ሌቱን ሳይቀኑን ሳይከላይ እስከ ጉረመርም ሰማይ። ዲሴምበር 28 በገና ማግስትና በአዲሱ ዓመት ዋዜማ መካከል ጎስሽ ሲያትልን ወደ ኪንጎል አዳራሽ ይሰበስባል። የደስታ የፌሽታ ጥምቀት ይሆናል። ጎሳዬ ተፋይ በረራውን በመቀጠል በሲያምሽ ያመኛል ሥራው የከሸናቸው ድንቅ ጥዑመ ዜማዎቹንና አስጨፋሪ ሥራዎቹን ይዞ የአዲስ ዓመት ዋዜማ ዕለት ዲሴምበር 31 ዳላስ ቴክሳስ መድረክ ይቆጣጠራል። አዳራሹ አብሮት ይዘምራል። ትከሻ እስኪበጠስ አንገት እስኪነቀል እስክስታ ይመታል ይወረዳል። ሆ እንደተባለ ይነጋል። እንደ ጨፈሩ አሮጌውን አመሸኝተው በደስታ አዲሱን ጃንዋሪ ፈርስት 2020 ይቀበላሉ። የተወዳጁ ድምፀ መረዋው ጎሳዬ ተስፋዬ ሲያምሽ ያመኛል የሙዚቃ ጉዞም ጃንዋሪ 4 ኦክላንድ ይደርሳል። ምን ይሄ ብቻ! ፕሮግራሙን እያሰፋ ላስ ቬጋስ፣ ዴንቨር፣ ሎስ አንጀለስ እና ኒውዮርክ፣ ቦስተን ይደርሳል። ገናና አዲስ ዓመት ዘንድሮ በጎሳዬ ተስፋዬ መድረክ የሚገዛ ዜማና ጭፈራ፣ ልዩ በዓል፣ ልዩ ደስታ፣ ልዩ ትዝታ ይሆናል። ጎሳዬ በአሜሪካ።